ሀገራችን በይበልጥ እናለማለን ብለን ውይይት በማድረጋችን በጣም ደስ ይላል። የከተማ አስተዳደራችንም ከናንተ ጋር በደንብ ለመስራት በሚያረጋቸው ነገሮች ውስጥ ችግሮቹን ለመቅረፍ የተደረጉ መድረክ ነው። ከፕላን ኮሚሽን ጋር ተያይዞ ያለው ጉዳይ ፕላን ኮሚሽን በመጀመሪያ ደረጃ ሪል ስቴት አንዱ የመኖሪያ ቤትን ችግር ሊቀርፍ የሚችል በከተማ አስተዳደሩ መልማት መደገፍ ያለበት ብሎ ከጽንሰ ሐሳብ ጀምሮ ሪል ስቴት ተግባራዊ እስከሚሆን ድረስ የሚያግዝ ነው ማለት ነው። ፕላን ኮሚሽን ከፕላን ኮሚሽን ጋር ተያይዞ ሪል ስቴቶቹ እንዴት በደንብ ሊለሙ ይችላሉ? እንዴት ለነዋሪዎቹ በጣም ሳቢ ለነዋሪዎቹ እንዴት ምቹ ይሆናሉ ብሎ ያስባል። ይሄንን በሚያስብበት ጊዜ ሪል ስቴቶቹ የተገነቡት ለሰው ልጅ ስለሆነ ለሰው ልጅ ግሪን ኤሪያ ያስፈልጋል። ለአይን የሚማርክ ለህይወት የሚሆን ኦክሲጅን የሚገኝበት ግሪን ኤሪያ ያስፈልጋል ብሎ ያስባል። ከዛም ጋር ተያይዞ ኦፕን ስፔሶች ያስፈልጋሉ፣ ሰዎች የሚንቀሳቀሱበት ያስፈልጋሉ፣ ልጆች የሚጫወቱበት ያስፈልጋሉ፣ መንገድ ደግሞ በጣም ያስፈልጋል። መንገድ እንዲያው ለባለ ሀብቱ ሪል ስቴት ኦነሩ አንዱ ሀብቱ መንገዱ ነው። መንገድ በመንገነባበት ጊዜ አንድ ተጨማሪ ሀብት ነው የምንገነባውና ከመንገድ ጋር ተያይዞ የምነሱ ነገሮች ሪል ስቴት ገና ማልማት በመንጀምርበት ጊዜ በጣም ቀጭን የሆነች የግረኛ መንገድ ብቻ ትኖራለች። ሪል ስቴቱ ግን በመለማበት ጊዜ በብዙ ሺህ የሚቆጠሩ ሰዎች በዛ አከባቢ ላይ ይኖራሉ። ስለዚህ መንገዱ ምን መሆን አለበት ማለት ነው? መስፋት አለበት ማለት ነው። መንገዱ ሰፋ ማለት መንገዱ ለማ ማለት ሪል ስቴቱ ተጨማሪ ቫልዩ ነው። በዛ ደረጃ ብታይ በጣም ጥሩ ነው ብዬ ነው የማስበው። ፕላን ኮሚሽን ከሁለት አመት ተኩል በኋላ ነው ነገሮች ይቀየራሉ ብሎ ለተነሱት ነገሮች ማለት ነው በሪል ስቴቶቹ ስም ባልጠቅስ በጣም ጥሩ ነው። አንዳንድ ሪል ስቴቶች ግሪን ኤሪያ ላይ ያለመዋሉ፣ አንዳንድ ሪል ስቴቶች ደግሞ አሁን ያለው መንገድ ላይም ያለመዋሉ። በአግባቡም ደግሞ በጊዜው እኛ በጥናት ተደግፈን መፍታት ያለንባቸው ነገሮች ላይ በህንፃ ከፍታ ወይ ደግሞ የአውሮፕላን በረራ ክልል ውስጥ ያለው ከዚህ በፊት እኛ ወደዚህ ተቋም በመመጣበት ጊዜ ከሁለት ዓመት ተኩል በኋላ ነው ይሄ ነገር ይፈታል የተባለውና ዜጋ አልሚ በአንድ በኩል በራሱ ሰርቶ ጥሮ ሀገሩን የሚጠቅም ሰው ሁለት ዓመት ተኩል መጠበቅ የለበትም። ብቻልስ በሁለት ሳምንት፣ ብቻልስ በሁለት ቀን፣ ብቻልስ በሁለት ሰዓት መመለስ አለብን ብለን ስለምናስብ ከዚህ በፊት ከሁለት ዓመት ተኩል በኋላ መፍትሄ ያገኛል የተባለውን እኛ አሁን አጥንተንበት ኦልሞስት ከህንፃ ከፍታ ጋር ተያይዞ ከአውሮፕላን በረራ ክልል ጋር ያሉትን በጥናት እንትን ብለናል። ተስፋ አረጋለሁ በሚቀጥለው መድረክ ከአውሮፕላን በረራ ጋር ተያይዞ የመጣውን በጥናት ስለመለስ ነው ማጽደቁ ብቻ ነው የሚቀረውና በዛ አግባብ ብታይ በጣም ጥሩ ነው። ፕላን ኮሚሽን ግሪን ኤሪያ እንድኖረው፣ ኦፕን ስፔስ እንድኖረው፣ ምቹ እንዲሆን፣ መንገድም እዛ እንድኖረውና መንገዱንም እንደ ሀብት አይቶ ማልማቱን እንትን ማለት ይቻላልና በመነጋገር በመወያየት የማንፈታው ነገር የለም። ፕላን ኮሚሽን ደግሞ አንዱ የልማታችሁ አጋር አድርጋችሁ እንድትወስዱ እያልኩ ቴንክ ዩ ለማለት ፈልጋለሁ። ብዙ ጊዜ የሚታዩ ችግሮች አሉ። ተቀራርበን ለመስራትም በብዙ መድረክ ላይ ጠርተናቸው የማይገኙ ሪል ስቴቶች አሉ። በዚያው ልክ ደግሞ በጠራንበት ሰዓት ላይ ተገኝተው ከኛ ጋር ያላቸውን ችግር እየፈቱ በተለይም ከፕላን ጋር የተያያዘውን ነገር ከመሬት ጋር የተያያዘውን ነገር እየፈቱ ያሉ ሪል ስቴቶች አሉ። በዚያው ልክ አሁን የቀረቡት አንዳንድ ሪል ስቴቶች ላይ በእርግጥም አርሶ አደሩ የሚያነሳቸው ህብረተሰቡ የሚያነሳቸው ከአርሶ አደር በታች ነው ድንበር የሚገፉ መንገድን የሚገፉ ሪል ስቴቶችም እንዳሉ በተደጋጋሚ እኛም እንደ ክፍለ ከተማ እንደ ቦሌ ክፍለ ከተማ ማለት ነው ለማየት ችለናል ማለት ነው። ከዚህም አንጻር ብዙዎቹ ጋር ሄደን በአካል ለመገናኘት ጠርተንም አንዳንዶቹ የማይገኙ ከመንግስት መዋቅር ጋር ከመስራት ይልቅ ከክፍለ ከተማ ጋር ከመስራት ይልቅ ወደ ፌዴራል እና ወደ ሌላ ቦታ የመንጠላጠሉ ባሪያዎች እንዳሉ ደግሞ መታየትና በቀጣይ አብሮ ለመስራት በእነሱ በኩል የዝግጅነት ካለ ጥሩ ነው የሚል ሀሳብ ኖሮ፣ ዞሮ ዞሮ ከመንገድ ጋር አሁን የተነሱት ነገሮች መሬት ገፍቶ ትርፍ ከመያዝ ጋር የተነሱ ነገሮች በእርግጥም ያሉ ነገሮች ናቸው። አንድም መሬት ውስጥ ያለ ባለሙያዎች ጋር ተመሳጥረው መሬት ትርፍ መያዝ እንዳለን ያምደርስበታል ማለት ነው። ዞሮ ዞሮ ያው እንደ መንግስት አሁን እንደ ከተማ የተጀመረውን ነገር እኛም ደግፈን እነሱ የተሰጣቸው መሬት ብቻ በተሰጣቸው መሬት ላይ በማልማት በቀጣይ አብረን የምንሰራው እንዳለው ነው። ዞሮ ዞሮ አሁን የተነሱት ችግሮች በተለይም ከግብር ጋር ከታክስ ክፍያው ጋር
ኦልሞስት እኛ ጋር ስላልሆነ ፌደራል ላይ ነው ብሎ ለመገምገም ሞክረናል። ለክፍለ ከተማ ክፍያቸው እኛ ጋር አይደለም ፌደራል ላይ ነው ብሎ ደግሞ ወደ ላይ ስለምን ነው ለግንባታ የሚያወጡት ደግሞ ትንሽ የመስሪያ ቦታዎች ከግንባታ ጋር በተያያዙ ክፍያዎች ጋር አሁንም መታየት ያለባቸው እኛ ራሳችን ለመንግስት የምናያቸው ከክፍያው ማነስ እና ዞሮ ዞሮ ሆን ተብሎ የሚሰሩ እዛ ውስጥ ሰቤቶች እንዳለ ደግሞ ለማየት ተችሏል ማለት ነው። በጥቅሉ ግን አሁን የተነሱት ችግሮች በሁሉም ሪልስቴት የሚጠቅስ ወይ ደግሞ የሚወክል ሳይሆን አንዳንዶቹ ጋር ወደፊትም ቅድም ከቤት ውስጥ እንደተነሳው ቀርቦ ተቀራቦ ችግርን ከመፍታት አንጻር አብሮ ለመስራት ዝግጁነቱ ካለ ችግሮችን ለመፍታት ዝግጁ ነን ለማለት ፈልጌ ነው። አመሰግናለሁ። እዚህ ላይ ቀረበው እንደመነሻ ወስደን ከአቶም ሪልስቴት አልሚዎች ማለት የከተማችን የቁልፍ ቤት ችግር ነው ያለብን፣ እሱን የሚፈቱ ስለሆነ እነዚህ ልማታዊ ባለሀብቶችን በአግባቡ ደግፈን መስተካከል ያለባቸውን ደግሞ በጋራ ጉዳዮችንም መፍታት ያለብን ከፈታን በኋላ በጋራ ደግፈን የምንሄድ ይሆናል። ይህን እንደ መነሻ እንወስድና ከኛ ጋር ያለውን ደግሞ የምናይ ይሆናል ብዬ ይህን ለማሰብ ፈልጋለሁ። አመሰግናለሁ። እንደኛ ክፍለ ከተማ እንደተነሱት ብዙ ሪልስቴት ያለበት ክፍለ ከተማ እንደመሆኑ መጠን ያሉ ችግሮችም ቅድም ስነሳ እንደነበረው ያሉት ነገሮች አሉ ማለት ነው። ስለዚህ እንደኛ ክፍለ ከተማ ማየት ያለብን ነገር ብዬ ለማስበው ነገር ምንድን ነው፣ ቶይስ ስነሱ የነበሩት እንትኖች አሉ። አንደኛ በመሬት ማናጅመንት በኩል የቀረበው ክፍተቶች ተብሎ ተለይቶ የቀረቡ ነገር አለ። በሁለተኛ ዙሩ ደግሞ ከአልሚ ሪል ስቴት ባለቤቶች የተነሱት ነገሮች አሉ ማለት ነው። ስለዚህ እነዚህ ሁለቱም ኮንሳይድ አድርገን መመሪያው በሚይዘው መሰረት እንዴት መስራት አለብን የሚለው ላይ ትኩረት ሰጥተን መሄድ ያለብን ነገሮች እንዳሉ እሱን መውሰድ እንችላለን ማለት ነው። ዞሮ ዞሮ ግን ማየት ያለብን ነገር ሁለቱም ሳይድ ላይ እስፔሻሊ አሁን ከሪል ስቴቶች ጋር ተያያዥነት ያላቸው ነገሮች ምንድን ነው፣ ኤሪያዎቹን አስፋፍቶ ከመያዝ አንጻር እኛ አካባቢም የታዩ ነገሮች አሉ ማለት ነው። የአርሶ አደር ካሳ ሳይከፈልበት አንዳንድ ኤሪያዎች ዝም ብሎ ከተሰጣቸው ካርታ ውጪ አስፋፍቶ የያዙት ነገሮች አሉ። እነሱ ምንድን ነው ማድረግ ያለብን የሚለው ነገር ሲሪየስሊ የሚታዩ ነገሮች የሚሆኑት ነገር ሆኖ ወስደን እንደ መንግስት ምንድን ነው ማድረግ ያለብን መመሪያው አዋጁን ከማስጠበቃል ግዴታ አለብን። እንደ ሪል ስቴት ባለቤቶች ደግሞ የሚጠበቅባቸው ነገሮች አሉ ቅድም ስነሱ የነበሩት ነገሮች ላይ። ስለዚህ እነዚህ ሁለቱን አካላቶችን አቀራርበን የሚሰራበት ሁኔታዎች ሊኖሩ የሚችልበት መንገዶች ብናያቸው የተሻለ ይሆናል ብዬ አስባለሁ። ያው ለማለት ለጊዜ ለማለት የሚችለው ይህን ነው። ሌላ ነገር በኋላ ማየት እንችላለን ማለት ነው። ከፕላን ጋር የሚመጡ ለውጦችን እንዴት ማስተካከል አለብን? በተለይ ኤግዚስት ያደረጉ ለምሳሌ ሙሉ በሙሉ አካባቢው ግንባታ አልፎበት ቤቶች ተጠናቀውበት ወደ ግሪን የተቀየረ ሊያጋጥም ይችላል። ወደ ሌላ የመሬት አጠቃቀም የተቀየረ ሊያጋጥም ይችላል። ስለዚህ እነዚህ ነባራዊ ሁኔታውን በማጆንዘርሽን ችግር ሊፈጠሩ የሚችሉ ነገሮች ስለሆኑ እያዩ ማስተካከል የሚቻልበት ሁኔታ ይኖራል ማለት ነው። ከህንፃ ከፍታ ጋርም የሚመጣው እነዚህ ነገሮች ውጫዊ ናቸው። ሪል ስቴቶቹ ራሳቸው ያመጧቸው ችግሮች አይደሉም። ስለዚህ ውጫዊ ችግሮች በእኛ በኩል በእኛ ምክንያት የመጡትን ለውጦች እኛ ማስተካከል አለብን። በዚህ መንገድ ይህን ሶልቭ እያደረግን የምንሄድበት ሁኔታ የሚፈጠረው የመሰረተ ልማት ጥያቄዎችም እንደዚሁ ማነቆ መሆን የለባቸውም የሚለው በደንብ መታየት ያለበት የሚመስለኝ። ከዛ ባሻገር አገልግሎት ላይ አንዳንድ ሪል ስቴቶች ላይ እንደ ችግር እየገጠሙ ያሉ ነገሮች አሉ። ቅድም ጊፍት ሪል ስቴትን ያነሳቸዋሉ። አሁን ፕራክቲካሊ ሶልቭ ለማድረግ እየሞከርናቸዋሉ ማለት ነው። ግንባታዎቹ ተጠናቀው አልሚዎች ማለት የቤት ባለቤቶች ገብተውባቸው ግን የተናጠል ካርታ ያልተሰጠባቸው አሉ። ሶልቭ ለማድረግ እየሰራ ናቸዋሉ ማለት ነው። ሌሎቹንም አኮርዲንግሊ እየፈታን የምንሄድበት እድል ይፈጠራል ብዬ አስባለሁ። ዋናው ፖይንት ግን በደንብ መታየት ያለበት በሪል ስቴቶቹ በኩል አሁን እኛ ይህን መድረክ ስንፈጥር በዋናነት ሪል ስቴቶቹ ላይ ያሉ ትክክለኛ ችግሮች ከአቅማቸው በላይ የሆኑ ችግሮችን እኛ ወስደን መፍትሄ እንድንሰጥ ነው። ምክንያቱም ገቨርንመንት
በጣም ትልቅ የሆነ የቤት ፍላጎት አለ ከተማ ውስጥ ማለት ነው። ትልቁ አዲስ አበባ ከተማ ውስጥ ትልቁ ችግር የሃውሲንግ ችግር ነው። ስለዚህ ይህን ችግር ለመፍታት መንግስት ብቻውን ሊወጣው የሚችለው ነገር ስለአይደለም የግል አለሞች ትልቅ ሚና አላቸው ይህን ችግር ከመፍታት አንጻር ማለት ነው። ስለዚህ ለሶሉሽኑ መንግስትም የግል ባለሀብቶቹ በትክክል በተቀመጠው ጊዜ ዴሊቨር ማድረግ የሚችሉበት ሁኔታ መፍጠር ነው። ስለዚህ ሁሉም የራሱን ድርሻ ፕሮፐርሊ መወጣት አለበት። በጣም ብዙ ችግሮች ነው ያሉት። ባይዘወይ እናንተ በራሳችሁ በኩል ችግሮቻችን ናቸው ብላችሁ ያነሳችኋቸው ነገሮች የመኖራቸው ያህል ሪል ስቴቶቹ የሚፈጥሯቸው ኮምፕሊኬሽኖች ደግሞ ብዙ ናቸው። አሁን መንግስት ከሪል ስቴቶቹ ጋር ነው ስምምነት ነው። አንድ የሪል ስቴት አለ፣ አንደኛ በድጋፍ ነው በዝቅተኛ የሊዝ ዋጋ ነው የሚሰጠው። የቤት ፍላጎት ከፍተኛ ስለሆነ አልምቶ እንዲያስተላልፍ ነው የሚሰጠው። ግን የሚደረገው ምንድነው? ቦታውን ይወስድና ለቤት ገዢዎች ነው የሚሰጠው፣ ባዶ ቦታ ማለት ነው። ባዶ ቦታው ላይ ደግሞ እነዚያ የቤት ገዢዎች የሆነ ነገር ይገነቡና በሽያጭ ይጣላል። ይጣሉና እኛ ጋር ይመጣል። አሁን መንግስት እነዚህ ሁለት አካላት መዳኘት ውስጥ እንደዚህ አይነት ቀውስ ውስጥ ነው እየገባ ያለው። ስለዚህ ሪል ስቴቱ ለሚያስተላልፍለት ሰው የሚገባውን ነገር አጠናቆ ግዴታዎቹን ጨርሶ ማስተላለፍ አለበት። የተናጠል ካርታ ኢሹ እኮ እየመጣ ያለው በዚህ ምክንያት ነው። አሁን ሪል ስቴቶቹ በመሀል ከጨዋታ ይወጣሉ፣ ቤቱን ያሉ ሰዎች ደግሞ በቀጥታ ወደ መንግስት ይመጣሉ። ስለዚህ የኮምፕሊኬሽኑ ምክንያት ሪል ስቴቶቹ መሆናቸው በደንብ መታየት አለበት። ይህን ችግር እንፍታው የሚባል ከሆነ መንግስት ይሄ ችግር አለብን ሰው ፍታ፣ እኛ ቁጭ ብለን እንጠብቃለን በሚል መሄድ አይቻልም። እንትን ሊኖረው ይገባል። የራሱ የሆነ የቢዝነስ ስነ ስርዓት ሊኖረው ይገባል። ሊዝ ውል የተዋለው አካል ምን አድርጎ ምን አይነት ግዴታዎቹን ተወጥቶ መቀጠል አለበት የሚለው ነገር በስርዓት ማወቅ አለበት። ያን ሳያደርግ ሌላ ነገር የሚፈልግ ከሆነ እንዴት አድርጎ ሶሉሽን ይመጣል? በየቦታው ወይ ስቴቶች ውስጥ የሚስተዋሉ ችግሮች ከዚህም የሚመነጩ ናቸው። ስለዚህ እኛ በእኛ በኩል የሚመጣባቸውን ችግር ሶልቭ እያደረግን እንሄድ፣ እናንተ ደግሞ መወጣት ያለባቸው አሁን ያልተገቡ ቦታዎች የማስፋፋት ከተሰጠው ቦታ አልፎ የማጠር ከመሬት አጠቃቀም ውጭ የመስራት ይህ ሁሉ ችግር የሪል ስቴቶቹ ችግር ነው። ሁሉንም ሳታወቁ ነው ያደረጋቸው ብዬ ማሰብ አንችልም። አንዳንዶቻቸው ሆን ተብሎ የሚደረግ የሚፈጠር ችግር ስላለ ማለት ነው። ስለዚህ ይሄ በስርዓት መስተካከል አለበት። ህግ እናስከብር፣ ስርዓት እናስከብር ካልን ከራስ ነው መጀመር። ዝም ብሎ ከሆነ ቦታ ሊመጣ አይችልም። ህግ ይህን የበላይነት እያንዳንዱ ሰው ሲያከብረው ሲያስከብረው ነው ለውጥ የሚመጣው። ስለዚህ እነዚህ ነገሮች ተቀናይተን መፍታት እስከቻልን ድረስ የጀመርነውን ደብሎፕመንት በደንብ ልትማረግ ትችላለን። ያነሳቻቸውን ጉዳዮች ለቅመን እንደ መሬት ተቋም በእኛ ሳይድ ያለውን ችግር ከሚመለከታቸው ተቋማት ጋር ተቀናይተን ሶሉሽን እንሰጣለን። በእናንተ ሳይድ ያሉ ችግሮችን ደግሞ ፍቱ፣ ተቀናይተን በዛ መሰረሻ እንዲመሳብ ነው ያለ። በእኔ በኩል በቅድሚያ በከተማ አስተዳደሩ የተዋቀረው ኮሚቴ የተለያየ ቴክኒካል የሆኑ የተዋቀረው ኮሚቴ በአጭር ጊዜ ግልጽ አሰራር ይህንን እንድንወያይበት ያደረገን ዶክመንት ሳላደንቅ አላልፍም። ዋናው የዚህ መድረክ በከተማ አስተዳደር የተቋቋመው የሰራውን አልሚ የምናበረታታበት የደከመውን በከተማ አስተዳደር ችግር ደግሞ የምናበረታታበት እና ያው ጫፍ የወጣውን ደግሞ የምናደርግበት ነው። ትልቁ የተቀመጠው ማለት ነው። ዋናዎቹ እነዚህ ሪል ስቴት የተላለፉበት በአራት ነው። ቅድም እንደተነሳው በምደባ አለ በ1990ዎቹ እስከ 98 አካባቢ ሊዛዎች ውስጥ ወጣ ድረስ ከዛ በጨረታ ወጥቶን በግዢ የተላለፋለን። የግዢ ቅድም ሚሊዮንም እንደተናገረው ያው አንድ ሪል ስቴት ስም ሲያዞር የራሱ አለ በሊዛዎች ነው የተቀመጠ። ሙሉ የሚያዞር ከሆነ እያንዳንዱ እዛ ውስጥ ያለውን አኮርዲንግ ፕላን የተቀመጠው ነው ሰርቶ የሚያዞረው ይላል። በተናጠል ከሆነ አንዷ 100% የሚል አለ። ግን ከዛ ውጭ አብዛኛው አንዳንዶች አሉ ያዞሩት እሱን ሄዶ እንትን ነው። ሌላው በይዞታቸው ላይ ይሰራሉ። እነዚህን ነው ለይታ ያወጡት። ከዚህ ውስጥ እንደ ችግር ክላሪቲ የሚፈልጉት ነገሮች የተነሱ ጥያቄ አንድ ሁለት ቦታ ክላሪቲ የሚፈልግ ነገር አለ። ከከተማ አስተዳደሩ አብዛኛው የተናጠል ካርታ አልተሰጠንም የሚል ጥያቄ ከቤት ውስጥ ተነስቷል።
ከበርታም ኮንስትራክሽንም ከያንዳንዱ የተነሳ ነገሮች አሉ። እንደ ከተማ አስተዳደር የተናጠል ካርታ ስናወጣ አብዛኛው ካርታውና መሬት ላይ ያለው ነባራዊ ሁኔታ እንዴት ነው ብሎ የሚያየው ማለት ነው። በእርግጥ በራሳችን ላይ ራስ ማንዳንድ ክፍተት ሊኖር ይችላል። የሊዝ ክፍያም ይታያል። አብዛኛው ከቤት ውስጥ የተነሳው ክሊር መሆን እናንተም ሼር ማድረግ ስላለባችሁ ነው። የአምስት ዓመት ክፍያ አልከፈላል። ለእናንተም ስሙ መጥቀስ በዚህ መድረክ ላይ አስፈላጊ ባይሆንም ያልከፈላል። ከዚህ ውስጥ እየተነሳ ያለው ግዴታም ሳይወጣ እንዴት አድርገን እናዙርለት? ህብረተሰቡ ደግሞ ገዥና ሻጭ አልተስማሙ አብዛኞቹ ማለት ነው። የአምስት ዓመት እንደው ወረዲ ገምተው ጨርሰው 100% ስላረፈበት ነው እንጂ ሶስት ዓመት ተከታታይ ክፍያ አንድ በሊስ የወሰደ ሰው ካልከፈለ ይቆረጣል ነው የሚለው። ግን ለሶስተኛ ወገን ወረዲ አስተዳደሩ የመልካም አስተዳደር ጥያቄ ነው። አብዛኛው ያሸገረን እዚህ ነው። አንድ ሁለት ሶስት ሪልስቴቶች ጨምሮ አለ በተጨባጭ ማለት ነው። ስለዚህ ግዴታቸውን ያልተወጡን እንዴት አድርገን እንሄዳለን? ሁለተኛ በተሰጣቸው ግድብ ውስጥ የግድብ ሸነሸናል ያው በተሸነሸነ ውስጥ ግሪን ኤሪያ ተብሎ የተሰራበታል። እዛ ላይ ካርታ እንዴት እንሰጣለን? የእኛን ችግር ሀይል እያደረጉን አይደለም። ችግራችንም ችግር እናንተም ሼር ማድረግ ስላለው ግሪን ኤሪያ ላይ ተሰርቷል። የተሰራው ላይ የተናጠል ካርታ ማውጣት ይከብዳል። ኦልሬዲ ማለት ነው። ሌላው የቦርዱ ውሳኔ ይለዋል። ቦርዱ የወሰነው አንድ ሄክታር ቢሆን መሬት ላይ ያለው 1.2 ምናምን ሊሆን ይችላል። የቦርዱ ውሳኔና ያ ሲለያይብን አንዳንድ አገልግሎት አሰጣጥ ቦርዱ የወሰነውና በቢሮ ደረጃ ወይም በክፍለ ከተማ ደረጃ ሊሆን ይችላል መሬት ላይ ያለው ያ ሲል ስለሚለያይ እንደኛ ችግር የሆነው ስፔሻሊ እኛ መጠን ካየሁት አብዛኞቹ እኔ ጋር የሚመጡት ይህኛው ነው። ኦልሬዲ በመልካም አስተዳደር እቅድ ብለን ይዘናቸዋል። ስፔሻሊ ሶስት ሪል ስቴቶች መሬት ባንክ ሊያግዘን ይችላል ተይዘዋል። እነዚህ የመንግስትም ክፍያ ሀይ አለባቸው። ኦልሬዲ እንደውም ከአልሚ ወጥቶ የገዙት ናቸው ዲፖዚት እያደረጉ ያሉት። ከተማውም አልተቀበለም ባክ እንትን አለ። ግማሹ የተፈራረሙበት ከረንት ስም ስለሚለያይ ይሄኛውን በዛ ብታዩት ማለት ነው። የእኛ ችግር የሆኑትን እንወስዳለን። ከአልሚው ጋር የፍርድ ቤት ኬዞች አሉ እግድ የታያሉ እነዚህ በዚህ ብታይ ማለት ነው። ሁለተኛውን ሰርቪስ እየተባለ የሚቀመጠው ላይ አክቹዋሊ በሊዝ ሰርቪስ አብዛኛዎቹ የሚጠይቁን ምንድነው ግሪን ኤሪያ ላይ የሚሰራ እያን ኦልሬዲ የጸደቀው ፕላን አለ ሴል አድርጋችሁታል። አብዛኛው ለህብረተሰቡ የተላለፈ አለ 67%ን አስተላልፋችሁ ኤግዚስቲንግ ግሪን ኤሪያ ብላችሁ ሰርታችሁ መጨረሻ ላይ ፋይል ላይ እዛ ግሪን ላይ እንሰራለን ካላችሁ ኢንተረስቶ ኮንፍሊክት ይመጣል ከገዢው ጋር ማለት ነው። መጀመሪያችን ግሪን ምኑን ምኑን አይቶ ነው የገዛው? ኦልሬዲ አሁን እዛ አይታችሁታል። ኦልሬዲ ካስተላለፈ በኋላ ፋይናል ግሪን ብሎ ሸጠለት መጨረሻ ላይ አዘይኖ ያችንም ደግሞ ቦታውን ሸጦ ካለቀ ሪቫይዝ የማረጉ ነገር እዛ ጋር ብታዩት እኛንም ማለት ነው። ኦልሬዲ ለተሻለ አገልግሎት ማሻሻል እንችላለን። ለተሻለ አገልግሎት ማለት ነው። ኦልሬዲ አሁን ጂፕላስ ቴፕ ከሆነ 11-12 የሚባለው ዴንሲቱ እዛ ጋር መጀመሪያ ያንን አኮሞዴት ያደረግልኛል ብሎ ኢሊሽፒ የተሸነሸነው አለ። ኦልሬዲ ያንን አኮሞዴት በሚያደርግ ዝም ባለ ፈቃድም ተነጋግሮ የምንፈታ ከሆነ እናያለን። ዴንሲቱ አንድ ኦልሬዲ ስለተሰራ ያንን ያህል ግሪን ኤሪያ ምን ያህል ነው ምናም ተብሎ የሚታይ ነገር ስለሆነ፣ ሌላ ግልጽ ያልሆነ እዚህ ጋር አለ። እኛም ማስተካከል ያለብን ኦልሬዲ ግማሹ ሪልስቴቶች የመንገድ ኢንክሉድ ይሆናል ይላሉ፣ የግሪን ይሆናል። እሱ ግን የለም ኦልሬዲ የተለያየ ብራቡሬ ነገር አለ። አብዛኛው ኮንፍሊክት እያደረገ ያለ እዚህ ጋር ክሊር የሆነ የተቀመጠ ነገር ይለ አንዴ 14000 ከተማ አስተዳደሩ ሲያወጣ 14000 እንኩል ዳርጎ ነው ያወጣው። የመንገድ ይለያል። የመንገድ እንግዲህ ይህኛው ማየት ስላለባችሁ ነው። ሁለተኛ በዚህ ላይ የመጨረሻው ማንሳት የምፈልገው የጊዜ ጨመረልኝ አብዛኛው የሊዝ ማሻሻያ ላይ ማለት ነው። አዋጅና ደንቡ ላይ የተቀመጠ አለ ለከፍተኛ 48 ወራት ለመካከለኛ 36 ወራት እና ለአነስተኛ ግንባታ 24 ወራት ይላል። በዛ የማስጀመሪያ የማሻሻያ በዛ ሬንጅ ውስጥ ኦልሬዲ ከላይ ስለተቀመጠ ደንብና መመሪያውን ሪቫይዝ የማየት ችግር የለው። ግን ከደንቡና አዋጅ ውስጥ ያው በዛ ውስጥ በአንዱ ስለምንሆን በዛው ብናየው በሚል ነው። አብዛኞቹ የተነሱት ከቤት ውስጥ የተነሱት ገንቢ ናቸው። እኛ የምናየው ላው ላይ እንደ ቢሮም የደንብ እንሰራበት ነው ለማለት ነው። ሁለት ነገሮች ላይ ሀሳብ ልስጥ። አንደኛው በተናጠል አግኙን የተባለው እናገኛቸዋለን
ግን ደሞ ክፍለ ከተሞች ራሳቸው ስራቸውን በሚገባ በመሩ ከኛ ጋር ግዴታ መገናኘት ልባቸውም ለዛ ነው ክፍለ ከተሞችም እንዲመጡ ያረግናቸው እነሱ መጀመሪያ አገኙዋቸው ለምሳሌ ቦሌ ላይ ጥያቄዎች ካሉ ቦሌ ላይ ካለ አመራር ጋር መገናኘት እሱም መጨረስ ከዛ በላይ የሚሆን ከሆነ በዛው መልክ ስለምናገኛቸው ሌሎችም እንደዛው ላፍቶ ላይም የካ ላይም ምክንያቱም ብዙ ጊዜ ከተማ ደረጃ የተቀመጠ ሰው ብዙ ነገር የሚፈታ ይመስላችኋል አይ እንደዛ አይደለም ሞር ችግሮቹም ያሉት መፍተውም ያለው ታች ስለሆነ ሱንም ያገኛችሁ ብትዱ በተለይ ያጠራችሁ መሬቶች ያው ለክፍለ ከተማ ስለሆነ የምትመለሱት እነሱን ያገኛችሁ ብትዱ ሁለተኛ ግብርም የምትከፍሉት እዛው ስለሆነ እነሱን ያገኛችሁ ብትዱ መልካም ይሆናል ከዛ ግን በዛ ደረጃ የማይፈታ ከሆነ እኛም ዝግጁ ነን እናንተን ለመርዳት ማለት ነው ሁለተኛ በተለይ የሪል ስቴት ዴቨሎፕመንቱን ባለፈው የዛሬ 2 ሳምንት سنነጋገር ነግራችኋለሁ የከተማው የሪል ስቴት ዴቨሎፕመንት ስትራቴጂ ከተማ አስተዳደሩ እንዴት ያያል አንድ የቤት ግንባታ ፕሮግራም ነው የኛ ሀብት ነው ባለቤቱ ታይትል ዲዱ በእናንተን ቢኖር ሀብቱ ግን የከተማው ነው የራሳችሁ ብቻ እንዳልሆነ ይወቁ ራሳችሁ ሀብት ብቻ የምትወስኑ እንዳይመስላችሁ ሂዶ ሂዶ መሬት የመንግስትም የህዝብም ስለሆነ ለከተማ አስተዳደር ደግሞ ሀብቱም የጋራችን ስለሆነ ያንዳንዱ ሪል ስቴት ተደምሮ ነው የአዲስ አበባ ከተማ ካፒታል ጂዲፒ የሚሰላውና የኛ ሀብትም እንደሆነ እንዲታወቁ በራሳችን ሀብት ደግሞ ቁጭ ብለን እንደማናይ መደገፍ ያለብን እንደምንደግፍ ማበረታታት ያለብን እንደምናበረታታ ደግሞ ማስተካከል ያለብን ደግሞ እንደምናስተካከል ግዴታ ስለሆነ ሀብት ስለሆነ ማለት ሀብት ሲባክን ማንንም ቁጭ ብሎ ስለማይ እናንተ ማጣዩም አይደለም ሌላኛው አንድ ግብረ ኃይል ወይም ታክስ ፎርስ አሁን የተቋቋመው ታክስ ኦቶሪቲም ተጨምሮ ግንባታ ፈቃድ ፕላን ኮሚሽን መሬት ራሱን ችሎ በእያንዳንዱ ክፍለ ከተማ በተለይ ቦሌ ላፍቶና የካሌሎችን ቦታ አቃቅም ተጨምሮበት ሁለት ሳምንት ጊዜ ሰጥተን በእያንዳንዱ ክፍለ ከተማ ሪል ስቴቶቹ 139 ነው ይባላል ከዛ በላይም ከዛ በታችም ሊሆን ይችላል አንዳንዱ በስም ብቻ አለ ደግሞ ከዛ በላይም ሊሆን ስለሚችል አንድ ነገር የምትተባበሩት በእያንዳንዱ ክፍለ ከተማ ላይ መንግስትን በሰጥ በራሱ ገዝቶ የሚያለማ ሪል ስቴት አልሚ መንግስት ሌላ ኮንሰርን አለው ሪል ስቴት ላይ እናንተ በሚታሰቡት ሌላ የቤቶችን ችግር ለማረጋጋት ለመቅረፍ ስከሆነ ድረስ መንግስት የሚሰራው ማንኛውም ባለሀብት ግንባታ ፈቃድ ወስዶ መሬት ወስዶ ቤት ገንብተው እንደፈለገ ያስተላልፋል ብላችሁ ካሰባችሁ ይሄ ስተት ነው የሚሆነው ለምን ስተት የሚሆነው አንድ መንግስት ያሰበው ሌላ ነገር ስላለ የሪል ስቴቱም አንድ አካል ስለሚሆን በራሳችሁም መሬት ገዝታችሁ ገንብታችሁም ቢሆን ከተማ አስተዳደሩን ማማከሩ ይጠቅማችኋል አትሊስት ማለት ነው በኋላ ሰጣገባ ውስጥ እንዳንገባ እንዳትቸገሩ ብዬ ነው እስካሁን ያየነ ያለነው መንግስት ኖርማሊ በድርድር ወይ በሊዝ ወይ በጨረታ ደግሞ ጨረታ ወጥቶ ገዝታችሁ እንደሆነ እዛ ደረጃ ላይ ነው ያለነው ከግለሰብ መሬት ገዝቶ ሪል ስቴት ይያለማ ያለም ስላለ በዚህ ደረጃ ስላልታየ እሱ በእያንዳንዱ ክፍለ ከተማ አሁን ወደ ማስፋፊያ ደረጃ ነው ያየናለን እንጂ ለምሳሌ መሃል ከተማ ጭርቆስ ላይ አራዳ ላይ ለደታ ላይ አላየንም ማለት ነው ኦፍ ኮርስ አሉ ስለዚህ በዚህ ደረጃ እንድትተባበሩን ራሳችሁ ክፍለ ከተማ ግንባታው ያለበት ቦታ ሄዳችሁ ክፍለ ከተማ ዋና ስራ አስፈጻሚው ጋር ሪፖርት አድርጋችሁ ፋይሎቻችሁን እንደገና እንድታደራጁ እንጠይቃለን ማለት ነው የማታደራጁ ከሆነ ያው ህንጻው ባለቤት ለውና የመንግስት ሆነል ምንም ጥያቄ የለም ስለዚህ ፋይሎቻችሁን ሰነዶቻችሁን በክፍለ ከተማ እንደገና እንድታደራጁ ለምን ድነው እንደዛ ማለት አሁን እናመለስ ያቀርባይታችሁ ከሆነ ካርታ ቁጥሩን አውቁትም ሰነዱ መቼ እንደተሰጣ አይታወቅ ካርታው አይታወቅ ኦፍ ኮርስ ወይ ሰነዶቹ ጠፍቶ ሊሆን ይችላል እናንተ ጋር ደግሞ ስለምኖሩ መንግስትም ሙሉ በሙሉ አደራጅቷለሁ ስለማይባል የራሳችሁ ሰነዶች እንደገና እንዲታደራጁ እንድትተባበሩን ማለት ነው ባለፈው ሳምንት ስንገናኝ ሁለት ነገር ላይ ተስማምተናል አንደኛው ሪል ስቴት ውስጥ ያለው ችግር ሰፊ ነው እናቃለንኛም በነገራችን ላይ የዛሬ 13 አመት ነው ይሄ 1998 ነው በብዛት የተሰጠውና የ13 የ12 አመት ችግር ነው አሁን ዛሬ ቁጭ ብለን የምናወራውና እንደዚህ ባለው ነው ነበር ባይናው ቤቶቹ ገንብተው የተሻለ ተመክሮ ተወስደው ነበር ኦፍ ኮርስ አሁን በሪል ስቴት ላይ ከንቲቦች በተቀያየሩ ቁጥር የሪል ስቴት ጥያቄ ፖፕ አፕ ያደርጋል ይሄ በጣም አደገኛ ነው ለሪል ስቴት ገበያው መጥፎ ስለሚሆን እኛ እናንተ ለመርዳት ዝግጁ ነን ግን ደግሞ እኛ እንድንረዳችሁ መጀመሪያ ራሳችሁን እርዱ ይሄ ፕሪንሲፕል አይደለ ሰው ራሱን ካረዳ ሌላ ሰው ሊረዳው ይችላል ብረዳውም ትንሽ ስለሚሆንና ፋይሎቻችሁን
በደንብ እንዲታደራጁ ፈልጋለን። በእያንዳንዱ ክፍለ ከተማ ላይ አሁን በተለይ ሪል ስቴቶቹ ይመዙበት መሬት ራሱ አለ ፕላን ኮሚሽን ግንባታና ታክስ ኦቶሪቲ አንድ ታክስ ፎርስ ዱ በአንድ ሳምንት ይሄን መጨረስ አለበት ማለት ነው። በእያን ለምሳሌ ቦሌ ስራ ሰሳሚ ይዞ የየካን የካ የላፍቶን እንደዛ ከክፍለ ከተማው ቅንበላይ ሲሆን ቀጥሏል። ለምሳሌ ፕላንን የሚመለከት ፕላን ኮሚሽን ራሱ መልስ መስጠት አለበት። እዛው ግንባታ ፈቃድ መስጠት አለበት መሬት። ከዛ ከነሱ በላይ ካቅማቸው በላይ ከሆነ ደግሞ ያቁጭ ብለን እናገዛቸዋለን ማለት። ስለዚህ በሶስት ሌየር ብናይ ምክንያቱም ሐላፊዎቹም ይሄኛው ሐላፊነታቸውን እንዲወጡ ስለምንፈልግ በክፍለ ከተማ ደረጃ ማለቅ ያለበት ከዛሬ ጀምሮ እንዲያልቅ መነጋገር በተናጠል ሄዳችሁ ለምሳሌ ጊፍት ሪል ስቴት የካ ላይ ከሆነ ቦታው በእያንዳንዱ ብሎኩ ላይ ከየካ ከዚህኛው ታክስ ፎርስ ጋር ቁጭ ብሎ መነጋገር መጨረስ። እሱ የማይጨርስለት ከሆነ ፕላን ኮሚሽን መሬት ግንባታ ፈቃድ በከተማ ደረጃ አንድ ህንፃ ላይ ስላሉ አሁን ወደዛ የሚባል ነገር የለም። እነሽ መልስም ተነጋግሩ ይሄኛውን ቲም በራሳቸው ስር ስለሚያደራጁ መጨረስ ማለት። ከነዚህ ሁሉ በላይ ሰው ደግሞ እኛ ሁሉ ጊዜ ዝግጁ ነን እናንተ ለመርዳት። ካልሆነ ምን ሆናል ቁጭ ብለን ባለ ጉዳይ ማስተናገድ ይሆንና አዲስ አበባ ከተማውን ለመናገር እንኳንስ ባለ ጉዳይ አስተናግደን 24 ሰዓት ሰርተን ማንችልምና ግማሹ መከፋፈሉ በተወሳኝነት ስላለው ባለፈው ጊዜ አንደኛው ጠየቃችሁት እኛም ኢሚዲየትሊ መልስ ሰጠንበት። ሪል ስቴት ሽያጭ ላይ ታይትል ዲል መቀየር ላይ ችግር አጋጥሞናል አላላችሁ። ኢሚዲየትሊ ከመመለከቱ አካል እኛም ተነጋግረን እሱን ለቀናል ማለት። አሁን በዚህ ደረጃ ችግር ያለበት አይመስልኝ ካለ መነጋገር ነው። ምክንያቱም ባለፈው ጊዜም እንደነገርኳችሁ እኛ ስራውን አስቆመን አለይም አንፈትሽም ብያችኋል። እየሰራችሁ ምክንያቱም የሀገር ሀብት ስለሆነ እየሰራችሁ ችግሩን በደረስንበት ልክ ደግሞ ችግሩን እየፈታንናል። ዋናው የከተማ አላማ እናንተን ከገበያ ማውጣት አይደለም ማስወጣትም አይደለም። በተቻለ መጠን እንድትሰሩ እንፈልጋለን። ምክንያቱም የ13 ዓመት ችግር እኛ ዛሬ መጥተን ሙሉ በሙሉ ችግሩን ብቻችን እንፈታለን ብለን ስለማናስብ አንድ ላይ ቆመን ግን እንደምንፈታ ለዛም ደግሞ እንድትተባበሩን ማለት ነው። መክፈል ያለባችሁን መክፈል ሊዝ መክፈል ሊዝ እኮ ምንም እንትን አያስፈልግም። አሁን ሺህ ሰማም ስናገር እንደነበሩ ህጉ ይታወቃል። አሁን ችግሩ የሪል ስቴት ችግር የሊዙን መብታችሁን ነው ያስተላለፋችሁት። ግንባታው አላለቀም። ስለዚህ የሪል ስቴት ባለቤት ከመሀል ይወጣና ቀጥታ ዩኒት ሴሉን የያዘ ሰውና መሬት ይገናኛሉ። ለአፈጻጸም በጣም ያስቸግራልና ባለፈው ጊዜ አንድ የሪል ስቴት ዴቨሎፐር እኔ ጋር መጥቶ በአጋጣሚ ለሌለ ጉዳይ ይህንን ሳነሱ ነበር። ሶስት ብሎኮችን ገነባ አሉ። የአልሚውን ስም ማንሳት አስፈላጊ ስላልሆነ ሁሉንም ጨርሻለሁ። ሞዴል እንዲሆን ፈልጋለሁ አሉ። እኔም ፈልግ ነበር ሞዴል እንዲሆን ፈልጋለሁ። ሁሉንም ጨርሻለሁ። 100% ሲጨርስ ለሁሉም ሰው ጨርሳለሁ። መጥተህ ግን ትመረቅልኛለህ አሉ። አይሰድሽ ለምንደሽ ያልኩት መሬት ከሚቸበችብ የሪል ስቴት ገንቢ እንደዚህ አይነት ጊዜውን ወስዶ ሲጨርስ እጄ መመረቁ ለእኔ ጥሩ። ኮርስ መሬትም ስታስተላልፉ ማየት አይቀርም። ለምን መሬት የእናንተ ብቻ ስላልሆነ ማለት የመንግስትም ስለሆነ በዚህ ደረጃ ካየን ተጨማሪ ሁለት ሳምንት ከወሰድን ታክስ ፎርሱ አሁን የተቋቋመ ታክስ ፎርስ በሁለት ሳምንት ውስጥ ኬዝ ባይ ኬዝ ጨርሶ ኬዝ ባይ ኬዙን ግን እንደገና እንደዚህ አንገናኝም። ልክ እንደተነጋገርነው በክፍለ ከተማ ደረጃ ያልቃል። መሬት በራሱ ግብረ ኃይል ይጨርስና ማልቅ ከሆነና በጣም አስቸጋሪ ከሆነ በተናጠል ለምሳሌ ከዚህ መሃል የተነሳው ያንደኛው እሱ ችግር ከሆነ ከሱ ጋር እንጨርሳለን። እንደዛ አዘርዋይስ በክፍለ ከተማ ደረጃ እንዲያልቅ እናደርጋለን። ለምንድን ነው እንደዛ የምናደርገው? አንድ ተገናኘን፣ ሁለት ተገናኘን፣ ችግሮቹ ተለዩ። ለምሳሌ ፕላን ኮሚሽን ችግር ፕላን ነው የሚፈታው። የደረጀ ስራ ከዚህ ገብቶ ከራሱ ቲም ጋር ተነጋግሮ መስራት ያለበትን ይሰራል ማለት። የግንባታ ፈቃድ እዚህ ስላሉ ይሰራሉ። ክፍለ ከተማ ማለት ይሄን ነው የሚመራው። በከተማ ደረጃ ይሄ ተቋም አለ፣ አንድ ላይ ነው ያሉት እና በዚህ ደረጃ ብንነጋገር በሁለት ሳምንት ውስጥ ግን ፕሮግረሱን እንይ። ፕሮግረሱን እንዴት እናያለን? ሁሉንም ሰው ከስራችሁ አንጠራችሁ፣ ከተማ አስተዳደሩ አይቶ እናንተ መጥራት ካለበት ግን ይጠራል። እርግጠኛ ነኝ የዛሬ ሁለት ሳምንት ብዙ ነገር እንጨርሳለን። ኦልሬዲ የዛሬ ሁለት ሳምንት ባለፈው ተነጋግረን አንደኛ ታክስ ፎርስ በሁለት ሳምንት ውስጥ አሳስ ያርግ ልክ እንደወረደ ያቀርብ ያለው እኛ ነን። ሪፋይን ማድረግ ስለማይችል ሁለተኛ የማርኬቱን ማረጋጋት በተለይ ከህግ ጋር የተገናኘው መፍታት እሱን ጨርሰናል። እንደወረደ አሳስመንቱን ጨርሷል። ልጆቹ አሁን ወደ አክቹዋል ኬዝ ባይ ኬዝ ስለሚቀራቸው ሰርቬ መደረግ ያለበት ሰርቬ ይደረጋል። መመለስ ያለበት መሬት ይመለሳል። ምንም እዚህ ላይ ድርድር ውስጥ አንገባም። ማስተካከል ያለብን እናስተካክላለን። ምንም ድርድር የለውም። የፕላን ችግር ያለበትን ፕላን ችግሩን እንፈታለን። ምንም ችግር የለውም።
እናንተ ደግሞ በእናንተ በኩል መፍታት ያለባችሁ ግብር ከፈሉ። በተለይ ይሄ ሳምንት የግብር ሳምንት ስለሆነ ጧትም የግብር ሳምንት ላይ ንቅናቄው ለምብርና እኔም ቁጭ ብዬ ማወራው መንግስት ደግሞ ስለምከፍለኝ ምንም ሌላ ያው ሃይማኖት ቤት አይደለም ንጻ ላገለግልም ማለት ነው። ሃይማኖት ቤት አሁን ደግሞ በክፍያ ሆኗል ባላል። ስለዚህ ግብር ደግሞ መክፈል ታክስ መክፈል ግዴታችሁ ነው። ኦፍ ኮርስ ለራሳችሁ ተገዝታችሁ እንደሆነ ያቃለው ለምድኖችን ትንሽዋን ያነሳውት የመንግስት ኃላፊ ሲቀመጥ ያለ ደሞዝ የሚቀመጥ መስላችኋል። እናንተ በሚትከፍሉት ነው እኛ ምንኖረውና መንገዱ ሀማብራት ያ ሁሉ የምታዩት ደግሞ ራሱ በሚትከፍሉ ስለሆነ ግብራችሁን እንድትከፍሉ በዚህ ለማሳሰብ ነው። መጨረሻ ሪል ስቴት የሚገነባ የትኛውም ባለሀብት ምንም የሚያስፈራው ነገር የለም። ምንም ይሄንን ጋራንቲ ለሰጣችሁ አስፋራስ በትክክለኛው መንገድ የሚሰራ ሰው ከሆነ አስፋራስ ህጋዊን ተከትጋዩ መንገድን ተከትሎ የሚሰራ ሰው ከሆነ የተሻለ የማበረታቻ ስራ ይሰራል። ልክ እዛ እንደተነሳ በጣም ጥሩ የሰራ ሪል ስቴቱን የሰራ ሰው እስከመሸለም ድረስ እንደዳል። ለምን ደው ምናረገው ስትራቴጂ የመንግስት ስትራቴጂ የሚፈጽም ተቋም ብለን ስለምናስም ማለት የማትፈጽሙ ከሆነ ደግሞ በዛው ልክ ያው አለ ማለት በዚህም በዚህም ስላለ ብሱንም እንዲታቁ። እቺ ፕላን ላይ የፕላን ክለሳ ደረጃ አስተውታል። ፕላን ክለሳው ላይ ለምሳሌ መጀመራ ሰይ ወደ ላይ 6 ነበር ወሰርነው 10 እንዲሆን እንፈልጋለን። እሱ ችግር አይመስለኝም ግን እንደራደራለን። ለምን ነው እንደራደረው? ለምሳሌ ሲያቀርቡና መለስ ኮንዶ ቤቶችንና ቪላዎችን ገነባሉ ብሎ ወስዶ ኮንዶ ቪላው ምኑ ማሁን እንዴት እንደምሸጥ ይታወቃል አይደል? ባይ ዘ ሪል ስቴት ኢዝ ዘ ቤስት ቢዝነስ ቢዝነስ ይታወቃል። ያንንም ቢዝነስ ደግሞ እናንተ ለሀብታም ብቻ ነው የሰራችሁ እሱም በጣም ጥሩ። ከዚህ በኋላ ግን ድርድር ውስጥ እንገባለን። ምን ድርድሩ? ለደሃው ለሀብታሙ እንዲሰሩ እናረጋለን። ዝም ብላችሁ ሀብታም ብቻ እንደሰፈር ከሆነም ጥሩ አይደለም። ከተማ ውስጥ ነግራችኋለሁ ኦፍ ኮርስ ባለፈው ጊዜ በሚዲያ ወደ 50 ሺህ የሚሆኑ ጎዳና ተዳዳሪዎች አሉ። እነሱን ለማንሳት እየሰራን እንገኛለን። ኦፍ ኮርስ በሚትከፍሉ ታክስ ግብር ነው የምንሰራው። እሱ ደግሞ ደሃም ከተማ ውስጥ መጥፋት አይችልም። አሁን አንዱ የዚህ የመልሶ ማልማት ስራችን ያደረግነው ከመሃል ከተማ ሰዎችን አፈናቅለን ጫፍ እዛ 20/60 20/80 40/60 ያረግን ከመንገነባ መሃል ከተማ አንደኛው በጣም የተንጣለለ ህንጻው ስኖር ያለ ከመኖር ከጎን ደግሞ ነው ሻል ያለ ቤት መስራት አለብን። ከተማ እንደዚህ ካልሆነ አንደኛው ሰፈር ልክ አንደኛው በጣም ውብ ያየ የሚያልፍ ሳይሆን ያየ የሚኖርበትም ሰዓት ያስፈልጋል። አዲስ አበባ ላይ ካልሆነ የሚሆነው አንድ ሰፈር ያፍታም ሰፈር አንድ ሰፈር ይደሃ ሰፈር የሆነ እንዳይሆን እናንተም ተጠቀቁ። ይሄ ኢን ዘ ሎንግ ረን በጣም አደገኛ ነው የሚሆነው። ሶ ትንሽ ሙሉ በሙሉ አንድም ባናረግ ተመሳሳይ እንዲሆን እናረጋለን። ሶ ፕላኑን ስንፈቅድ ከዚህ በኋላ